ስሜ ዳዊት ያለው የፋሲል ልጅ ጎንደር ኢትዮጵያ ብሔሬ ካዝማች ያይቆብ ደጃች ሜዳ ጠለምት አባማር አንገሬ መቃረቢያ ጨውበር ዛሬማና ጪና ለማልሞ መንደሬ የተንደገደገው የቆላው ወገሬ ቤት ሙሉ ወፍ አርግፍ ወልቃይት አጅሬ ጠገዴ አርማጭሆ ሳንጃና አሸሬ መክት ተነስ ታጠቅ እንዳይበላ አውሬ ሁሉም ወደ ግንባር ይዝመት ወደ ትግሬ ነም እዘምታለሁ ልሰዋ ላገሬ ሺ አመት ከመኖር ምስቴን አስደፍሬ መሞት መርጫለሁ ስሜን አስከብሬ የግጥሜርስ በቃችሁ በቃ በቃ በቃችሁ በቃችሁ በቃ ስንጥቅ ብርሌ አይሆንም ቃ ተሰጥቷን ለሌላ መንግስታችሁ ፈርሶ ዳግም ወደናንተ አይመጣም መልሶ ቀለህ ተገንታል ማኔ ቴቄል ፋሬስ ወደ መጣህበት ደደቢት ተመለስ ከናሉላ እርሻ አረሞች በቅላችሁ ባገሬ ገበሬ ትነቀላላችሁ ስራችሁ የባንዳ ስማችሁ ትግራዋይ አይመስልም አሉላን አይነዋችሁ ሲታይ እርሱ ለኢትዮጵያ አንድነት ታገለ በእናንተ ዘመን ግን አገር ተከፈለ ወይን የሚባል ጣዖት የደደቢት ሰይጣን የዋጠውን ይጥፋ ማለለት የሚባል የትህነግ መንፈስ ባፍጢሙ ይደፋ ትግራይ ነጻ ይውጣ ይድ ቀና ብሎ የበላቸው ቡዳ ይጮህ ተንከባሎ ፈጣሪም ተነስቶ ይሟገት ስለኛ በመላ ምድሪቱ በጽድቅ የሚፈርድ ስለሌለ ዳኛ አመታት ቆይታችሁ ፍሬ ሳታፈሩ የተሰጣችሁን መክሊት ስትቀብሩ ሁላችንም ሰምተን ስንል ጀሮ ዳባ ድብቁ ሴራችሁ ወደ ጀሮው ገባ ኢትዮጵያ ስትፈርስ ልቡ የሚከፋ ስውር እጅ አለ እናንተን የደፋ አታውቁትም እንጂ ይባላን ፈጣሪ ለደሃው ጠበቃ ለምስኪኑ አባሪ እናን ሰምታችሁ ንስሐ ባትገቡ ከፈርዖን ጋራ ነው ምትመዘገቡ እርሱም በቲቪቱ እንደዚህ ሲኩራራ ሰጥሞ ነው የቀረው ባህር ኤርትራ ስማኝ አንተ ባንዳ የጠላት ቅጥረኛ ሽንፈትና ውርደት ተከናንበህተኛ በተንኳቸው ስትል ይባስ ተሳሰሩ ገመድ ማሰሪያቸው ከላይ ነው ምስጢሩ ከእንግዲህ ምቀኛ ጨጓራህ አረረ እሳት ከገለባ እንዴት አብሮ ኖረ ብለህ ልትለያየን መርዝን ስዘራ ቃል ኪዳን አሰሩ ኦሮሞና አማራ አንድ ህዝብ ሆኑ ሁለቱ ባንድ ላይ ጌታ ካጣመረ ማን ነው የሚለያይ ኢትዮጵያ ምትባል አንዲት ጎጆ ሰርቶ ሁለቱን ካኖረ ባንድ ላይ አግባብቶ ያፈራረማቸው እውነተኛ ዳኛ አንተን ምን አገባ ዘወርበል ምቀኛ በላይ ልበልሃ ልሟገት ቁሜ እንዳሸነፍኩም ልንገረ ደግሜ ሌላም አለምልህና መርዶን ስማ ብሔር ብሔረሰብ ባንድ ላይ ተስማማ ሰርገኛ ጤፍ ብለን ስማ ወጣንለት እውነትም ሰርጋለ በዘንድሮው አመት የነገስታት ንጉስ የተጠራበቱ አብይ ድግስ አለው ሁሉም በየቤቱ ኢትዮጵያን ሞታለች ለቀብር ድረሱ መርዶ ነጋሪዎች አገሩን አዳርሱ ብላችሁ ልትቀብሯት ጉድጓድ ብትቆፍሩ አገር ያልሞተች ሚስማ ዳር ድንበሩ ምንም ብታነክስ እግሯን ተሰንጥቃ ሁሌ እየተወጋች በዚህ የሾህ ጭቃ ሀገሬ ተስፋላት አልቀረችም ወድቃ እንዲያውም በቀደመው ክብሯ የምትጠራበት ደርሷል ትንሳኤዋ ሀገሬ ተስፋላት ሙሽራይቱ ሀገሬ ቃል ኪዳን ልታድስ አብይ ሰርግ ሆኖ ተደግሷል ድግስ ግማሽ ምዕት ዓመት የፈታችው ባሏ መልሶ ሊያገባት ቆሟል ካጠገቧ ጎረቤት አገሩ የለም ያልታደመ ቁንጅናዋን አይቶ የተደመመ ከምስራቅ ከምዕራብ ከሰሜን ከደቡብ መጣ እየተመመ የሳባዋ ቆንጆ ጠይም የቀይዳማ ሀገሬ ቁንጅናሽ ዝናሽ መች ተሰማ ዝናሽን ከሰማ የታያቸው በዛ እቺ ሀገር ትልቅ ናት አይደለችም ዋዛ ብለው ደመደሙ ትልቅ ናት ኢትዮጵያ የስልጣን የምንጭ የሰው ዘር መብቀያ ስለዚህ ሀገሬ ድንበርሽን አስፊ አጥርሽን ስበሪ
ጎጆ ይወጡት ልጆችሽን ጥሪ ይጎሸም ነጋሪት መለከት ይነፋ የሳባው ልብሳችን መልሶ ይሰፋ ትልቅነታችን ይነገር በይፋ አትጥበብ ወንድሜ ድንበርህን አስፋ አማራ ኦሮሞ ደቡብ ጋሞ ጎፋ ሶማልና አፋር ሲዳማና ከፋ የኔ ሀገር ያንተ ነው ያንተም ሀገር የኔ ወንድም የናቴ ልጅ አትለይ ከጎኔ ጠባብ በረትን ስበርና ውጣ ከኔ የገባው ጅብ ወደ አንተ ሳይመጣ ባንድ ተደምረን ሀገር ነጻና ውጣ ቆሻሻው ብዙ ነው ከሁላችን መንደር ማጽዳት ብንሞክርም ከሰፈር ለሰፈር ግን መጣል አልቻልንም ትነግ የሚባል አጥር ሳይሰበር ዘረኝነት መጥፎ ቆሻሻ ጥምብ ነው ሰብሰብ እናርግና ባንድ እንከምረው እንዳይሆን ታማሚ ህዝቡ ተበክሎ በደቦ ይቃጠል ይወገድ በተሎ ዘር የቆላችሁ የምትነግዱ አርፋችሁ ቁጭ በሉ እንዳትዋረዱ ዘመን መጨረሻ ከመሸመጣችሁ አባጅፋር ጅማ ምኒልክ ዮሐንስ ቴዲ ያሰፉትን ሰፊ ልብስ ጣጩ የናታችን ከቀሚስ ከዘጠይ ቀዳችሁ አንገት ማያስገባ ጥብቆ ሰፋችሁ የቀን ጉዳይ እንጂ የጅ አይቀርላችሁ እንዳወካችሁን ትታወካላችሁ የጤፍ ማሳይቶ የስንዴ ዛላ አማራን ወሮ አጭዶ ሊበላ ባዶ ከረጢት ይዞ ስልቻ ወያኔ ገብቷል ደሴ ኮምበልቻ ወፈዶ ወጥመድ እንደሚቸኩል መርቷቸው ገብቷል ጄኔራል ድንኩል ንጉስ ሚካኤል ወሎ የው ተነስ ወራሪው ገብቶ እንዳይመለስ ጎጃም ጎንደሮች ሸዋ ድረሱ በጠላት ቀብር አፈር መልሱ እንዳይነሳ አፈሩ ልሶ ቆልታቹ ዝሩት ይቅር በስብሶ ፍሬ የሌለው ዋጅማ ቅጠል ነው እንኳን ሰውና ከፍት ገዳይ ነው በጠንጋራ ይታ ስንኩል ፍልስፍና ቀርጾ ማኒፌስቶ ኢትዮጵያን ሊያጠፋ እርስ በርስ አባልቶ ጀሮው የተበሳ ባሪያ ሆኖ ገብቶ የገዦቹን ትዛዝ ያስፈጽማል ተግቶ ሀገር ሲገነባ አጥራችን ሲታጠር ሲሆን አብሮ ማገዝ መተባበር ነበር ጭሬ ደፈዋለሁ ካልበላሁት እኔ ብሎ ነው የገባ ሰንበላጥ ወያኔ ምን ሀገር ቢለማ ከተማ ቢታደስ ገሃነም ይገባል ወያኔ ኢትዮጵያን ለማፍረስ ልክ እንደወንዛችን ወያኔ አባይ ነው ከኛ ጋር ውሎ ማደሪያው ግብጽ ነው ብቻውን በሄደ ባልከፋም በበጀ እየሸረሸረ ምድራችን አስረጀ ዘሩ ከሌላ ነው ዲጂታል ወያኔ ከኢትዮጵያ ይልቅ ሱዳን ነው ወገኔ ብሎ መሬታችን ባደራ ያሸሸ እያመሰን ውሎ ሲያምሰን አመሸ ወንድሙን ይወጋ እናቱን የከዳ አገሩን የሸጠ የቃል ኪዳኑን ሚስት ፍች የፈጸመ ልጆቹን የዋጠ ደግሞ ሀገር ቀይሮ ሱዳንን ሊወሽም ልቡ የቀለጠ ማለፊያ ስላጣ በአማራ ልዩ ኃይል ፋኖና ምንሻ ይኸው ይላከፋን ያገኘውን ሁሉ እንዳበደ ውሻ አንቆ ማስወገድ ነው አንገቱን በገመድ አጥፍቶ ጠፊ ልጅ ምን ነው ባይወለድ ስለዚህ እርሱ የጣለውን ያምላክ ስም አንስቼ ዘርረዋለሁ አንገቱን ቀልቼ የአባቶች አምላክ ያ የትላንቱ ይዘምታን አብሮን ደግሞ እንደጥንቱ በወንጭፍ ድንጋይ በጦር ጎራዴ የፋሽሽትን ጦር ያስከደው ዳዴ ዛሬም ሕያው ነው ያገዘን ያኔ አለከኛ ጋር ምከት ተሰለፍ ክተት ተዋጋ ድብቅ ሰራዊት አለ ካንተ ጋር ይወጣል ቀድሞ ታገኘዋል ጠላት ሞቶ ወድቆ ተጋድሞ ጨዋታው ፈረሰ ጦርነቱ አበቃ ተገንጣይ ወያኔ በደቦ ተወቃ የወያኔ ትቢት ፉኛ ተነፈሰ በነፋሲል እሳት ስለተለኮሰ ሰላም ተመለሰ ያገሬ ምንሻ ጦሩነን ቀይሮ አረገው ማረሻ የግፋና ምላክ
እውነት አሸነፈ ዘረኝነት ተፋ አጥላሻ ከሸፈ ዳግም ላይመለስ ምሎ ተገዝቶ ወደ ምድረ በዳ ገብቷን ሁሉን ትቶ ሰላም ነው ከንግዲህ እድገት ብልጽግና ሀገሬ ከፍ ብላ ትታያለች ገና እንኳንም ደስ ያለን ድምጽ ሰምቻለሁ ኢትዮጵያን የሚያፈርስ ሲፈርስ አይቻለሁ አመሰግናለሁ ኢትዮጵያ ለዘላለም ትኖር ማራራኝ አራ ማራራኝ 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 እንዳርያት አማራራኝ እንዳርያት በላኝ እንደሰማ ኦ ያራባባ ነገር ጆሮ እየሰማ አያራባባ ነገር ጆሮ እየሰማ ኦረ ጎራው አራ ማራራኝ ማራራኝ እንዳርያት ሀባላኝ እንደሰማ ያረባባ ነገር ጆሮ እየሰማ ጆሮ እየሰማ አዛማዶ ሆኖ ዳቢሎስ ተጠራ አወዲማዶ ሆኖ ሞኝ ሰው ያለው የኢትዮጵያ ልጆች ባናውቀው ነው እንጂ ሄዳ የእኛ ነው አረ ጎራው ኦሬ ኮሬ ናሳሬ ይወለዳል አየ ኢትዮጵያ ወታደር እንኳን ለካክተውን እንዳውጣ ይወዳል አደለም ኢትዮጵያና አፍሪካ ነፃ ይወጣል ባርማዶ ተሻግሮ ኮሪያ ይዘምታል ኦረ ዘራፍ አረ ዳኖ አረ ጥራይ ዶሮ ላንተም ይሻልሃል ብቻ ከማደሩ አለም ካለው ጫካ አለም ካለው ዶሮ አሲያግሮ መርም ያምራል ደምስ ያማብራት ያንዳራስ ነበር ኦረ ዘራፍ አረ ዘራፍ አሰያረ ጀብለው እኮ ጋማውን የጭራውን ቢጓነዳድሉት አበሉን አይተውማ ኳረቻ ሲጭኑት አረ ዘራፍ አራሴን ሲሸብት ጉልበቴ ሲደክም አኔ ስባል አንቱ አራሴ ሲሸብት ጉልበቴ ሲደክም አይኔ ሲያደገድግ አራዲያስ ባላንቶ ሀልቤ ዱር ገባብ ምንድን ነው ብላቱ አረ መሄዴ ነው አዛው ከበረኻው እንጭቄ ከበረኻው ኦረ ዘራፍ አረ ጎራው ሎሎሎ ኦረ ዘራፍ መሄዴ ነው እንግዲህ እዛኔ አሁን እንግዲህ ዛሬ ነጋልንም አሙስ አርብ ትኬት ቆርጬ እሄዳለሁኝ እዛው እንገናኝ እንደው እዚህ ኩኜ ከጆሮዬ ከሚሰማ ምን ከሚል እዛው ሂጄ እዛው አገሬ ላይ ሂጄ ከዘመዶች ጋር ጅቡም ይብላኝ አሞራውም ይብላኝ እዛው ዘመዶች ጋር ሂጄ ምንም እንደው እታገላለሁ አረጀው ምናምን አልልም እስካለው ድረስ ለህይወቴ ለኢትዮጵያ አንገቴን እሰጣለሁ